የተባበሩት መንግስታት ድርጅት የቀድሞ አንደር ሴክሬታሪ ጀነራል የሆኑት ዶክተር ተገኘወርቅ ጌጡ አባይ ኢትዮጵያና ግብጽ በሚል ርዕስ በቴክኒካል በህክ በመጣኔ ሀብታዊ ፖለቲካዊ ዲፕሎማሲያዊና የመሳሰሉ ጉዳዮች ላይ የሀገራችንን ዕውቅ ምሁራንና የሚመለከታቸው ባለሙያዎችን ጋብዘው ተወያይተዋል። ለዛሬ በቴክኒካል ጉዳይ ላይ በመያቸው የሃይድሮሊክስ መሐንዲስ ከሆኑት ኢንጂነር ጌዲዮን ጋር ውይይት አካሂደዋል። ኢንጂነር ጌዲዮን አስፋው በቀድሞ የተፈጥሮ ሀብት ሚኒስቴር ውስጥ ምክትል ሚኒስቴር በመሆን ያገለገሉ ሲሆን በውሃ ሀብት አጠቃቀምና ልማት ዙሪያ በአካባቢ ጥበቃ ፕሮግራም ላይም በርካታ ስራዎችን ይሰሩ ናቸው። ኢንጂነር ጌዲዮን የህዳሴው ግድብ ግንባታ ከተጀመረ ጊዜ አንስቶ የግድቡ ግንባታ ሊያስከትል የሚችለውን ተጽዕኖ የሚያጠናው ገለልተኛ ኮሚቴ አካል በመሆንም ከፍተኛ ሙያ አስተዋጽኦ አበርክተዋል። በአሁኑ ወቅት በውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት ውስጥ በሚኒስቴር አማካሪነት በማገልገልና በኢትዮጵያ ኤክስፐርቶች ፓናል ቡድን ሰብሳቢና ተደራዳሪ በመሆንም በማገልገል ላይ ይገኛሉ። ኢንጂነር ጌዲዮን ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያና ላደረጉት ውይይት በአርትስ ቴሌቪዥንና በተመልካቾች ስም ከልብ እናመሰግናለን። አባይ ኢትዮጵያና ግብጽ ዶክተር ተገኘወርቅ ጌጡ ከኢንጂነር ጌዲዮን አስፋው ጋር እናመሰግናለን። አቶ ጌዲዮን ለሁለተኛ ጊዜ ለማብራሪያና ለህዝቡን የውቀት ደረጃም ተለቅ ለማድረግ ተለቅ ባለመልኩ እንድንወያይ ስለመጣ በተጨማሪም ደግሞ ለሀገራችን ተደራዳሪ ሆነ ከሆኑት ሰዎች መካከል አንዱን በመሆን ለምታደርገው አስተዋጽኦ እንደው ምስጋና ለማቅረብ ወዳለሁ። ወደ ጥያቄ ልሄድና አሁን እኛ የግድቡን ሙሌት የመጀመሪያ ደረጃ ጨርሰናል። ይህ ማለት በአጠቃላይ የድርድሩ ገጽታ በመጠነኝም ቢሆን ተለውጧል ማለት ነው። ስለዚህ አንዱና ዋነኛው የግብጽ አይ ቲንክ ታክቲክ ብዬ የምገምተው እና ቀዳሚ የነበረው በዚህ ድርድር ውስጥ እንዳንሞላ መያዙ ሙሌቱን በዋስና ይዞ ኮንሴሽን የማግኘት ታክቲክም ይመስላል። ከእንግዲህ ምን አይነት መልክ የሚይዝ ይመስላል ውይይቱ? ያው እንግዲህ ይሄ ፓኬጅ የሚሉት አቀራረብ ሙሉውን ስምምነት የሚሉት ሙሊቱን ከአኑዋል ኦፕሬሽን ነጥለን አናይም፣ ከህግ ሙሉ አንቀጾች ለይተን አናይም። ስለዚህ አንድ ላይ ኮምፕሬሄንሲቭ የሚሉት የተሟላ ስምምነት እናርግ የሚሉት ቀደም ብለን እኛ የሙሊት ሰንጠረዡን ስናቀርብላቸው፣ በነገራችን ላይ ዛሬ ሁለት በፈረንጆች አቆጣጠር በውሃ ሚኒስትሩ በኩል በ2017 ማለት ነው የሙሊት ሰንጠረዡን ተልኮላቸዋል ለሁለቱም ሀገሮች። እንግዲህ ከሁለት ዓመት በላይ ያንን ሙሊት ሰንጠረዥ ያቁታል። እንደገና የነሱ 5 ባለሙያዎች 15 ሆነው የውሃ ሳይንቲስቶች ያንን ሰንጠረዥ ተመልክተው ሙሉ ለሙሉ ተቀብለውታል። እንግዲህ ያ በሆነበት የመጀመሪያው ስቴጅ የመጀመሪያው ደረጃ የምንለው ሁለት ክፍል ነው ያለው። የመጀመሪያው ደረጃ ማለት 595 ከባህር ወለል በላይ ወይም ከግድቡ መሰረት 95 ሜትር ውሃው ከፍ ሲል ማለት ነው። አሁን የሞላ ነው ከግድቡ መሰረት 65 ሜትር ላይ ነው፣ 60 ሜትር ላይ። ስለዚህ የመጀመሪያው ደረጃ ጠቅላላ ስንት ሜትር ነው? 145 ሜትር። 145 ሜትር። እሺ። ውሃው 140 ላይ ነው የሚቆመው፣ 5 ሜትር መጠባበቂያ ያለው እንት ነው። ስለዚህ የመጀመሪያው ደረጃ አንደኛ ክፍል ወይም ያንደኛ አመት ሙሊቱ አሁን የተካሄደው ማለት ነው። ሐምሌ ጀምሮ 4.9 ቢሊዮን ያዝንበት ማለት ነው። ይሄ እንግዲህ አሁን በሁለቱም ሀገሮች ላይ ምንም አይነት ተጽዕኖ ሊያሳድር አይችልም። የፍሰቱ የአማካይ ፍሰቱ 10% ማለት ነው፣ 4.9 ቢሊዮን። የግብጽም ጋዜጦች ሰሞኑን ያወጡትና አይታችሁ እንደሆነ በ20ሷን ወይ በትልቁ ግድባችን ላይ ምንም ለውጥ አላመጣም ብለው አውጥተዋል የራሳቸው ባለሙያዎች ማለት ነው። አሁን ዝናቡም ከጨመረ ዝናቡም ፍሰቱም ጨምሯል። ስለዚህ 10% ሊያገኙ የሚችሉበት ሁኔታ አለ። ሁለተኛ የነሱም ግድብ ሙሉ ነው፣ ሆኖም ማያውቅ እንደዚህ
ከመቶ 80 አካባቢ ሜትር ሙሊቱ የውሃው ሙሊት እዛ ደርሷል። ከዛ አሁን ከግድቡ በላይ እየፈሰሰ ወደ ተሽካ የሚሄድበት ወቅት ላይ ነው አሁን ያለው። ስለዚህ እዚህ የሚደረገው ሙሊት የግብጽን ግድብ ምንም ነገር አይመለከትም ማለት ነው። አሁን እንደተባለው ይሄንን የመጀመሪያው ሙሊት የኢትዮጵያ መንግስት ቃል ጠብቆ ማድረጉ ለድርድሩ አንድ የተጨበጠ ድጋፍ ነው የሚሆነው። ሁልጊዜ በውጭም በውስጥም ቃል ጠብቆ አንድ ነገር ማድረግ ትልቅ ነገር ነው፣ መተማመንን ይፈጥራል። ወደፊትም እናደርጋለን ያልነውን ነገር እንደምናደርግ የሚያሳይ ነው። አሁን በድርድሩም አቋማችንን የሚያሳይ የምንለውን የምንፈጽም መሆኑን የሚያሳይ ይመስለኛል ይሄ። እና በዛ መልኩ ስናየው ከእንግዲህ ወዲህ የምናደርገው ድርድር ተደራዳሪዎችም የበታች ሀገር ተደራዳሪዎችም የምንለውን ነገር በአጽንኦት እንዲያዩት እናደርጋለን የምንለውን ነገር እንደምናደርግ ትዝ ይለኛል። የመጀመሪያ የደን ምንጣሮ ጊዜ የቀድሞውን የሱዳን ውሃ ሚኒስትርና ተከታዮቻቸውን በአይሮፕላን ይዘን ስንሄድ ትዝ ይለናልና ጫካውን አሳይተን ይህን ነገር 30 በመቶውን ለመጀመሪያውና ለሁለተኛው አመት ሙሊት የሚያስፈልገውን እንመነጥራለን ብለን ነግረናቸው ነበር። ከመነጠርን በኋላ ይዘናቸው እንደገና በአይሮፕላን ዞረን ስናሳያቸው ይህንን ነው ያሉት። ኢትዮጵያኖች ያሉትን ነገር ያደርጋሉ። መጀመሪያ አልመሰላቸውም ነበረ፣ ምክንያቱም ያን የሚያህል ወደ 600 ኪሎ ሜትር ካሬ ደንና ቁጥቋጦ መንጥረን የምናዘጋጅ አልመሰላቸውም ነበር። ስለዚህ ይሄ በእኛ በኩል አሁን በመንግስት በኩልም በፕሮጀክቱ በኩልም የሚደረጉ የሚሰጡ ቃሎችን ተግባራዊ ማድረግ በወቅቱ መፈጸም ትልቅ ነገር ለድርድሩ እንዳልከው ሚና አለው፣ ትልቅ ሚና አለው። ተሰሚነት በዓለም አቀፍ ደረጃም እንዲኖረን ያደርገዋል። እና በሚቀጥሉ ድርድሮች አሁን የሚቀሩን ነገሮች ያው ደረጃ በደረጃ ሙሊት እናካሂዳለን። ያንን የሚያመለክት ሰንጠረዥ በእጃቸው ይገኛል። የእነሱ የውሃ ሳይንቲስቶች ተስማምተውበታል። በድርድሩ ጊዜ ጥያቄ አላቀረቡበትም። እስከ 4-7 ዓመት የምንሞላውን ደረጃ በደረጃ የውሃ ሙሊት ጥያቄ የቀረበበት ጉዳይ አይደለም። እና ኮንሲደሬቶን ከ7-10 ማላልንም በጣም በጣም እንደው የማይጠበቅ ድርቅ ከመጣ በጣም በጣም ድርቅ ከመጣ ነው እንግዲህ ይሄ ተፈጥሮ እንጂ አሁን ያዝነውን እቅድ በአሁኑ ሁኔታ ደግሞ ባለው የዝናብ ሁኔታ በሚቀጥለው 2-3 ዓመት የሚኖረው እርጥበት ሁኔታ ፈጠን አርገን እንድንሞላም ካልነው ፈጠን አርገን እንድንሞላም ያግዘናል። ቃላችንን መጠበቅ ወደምትለው አንዴ ትንሽ ልመልስህና እናረጋለን ያለውን በፕላናችን መሰረት ማድረጉ በጣም ጠቃሚ ነው። አሁን ይሄ ነገር ግብጾች አንደኛ የተሳካላቸው ነገር እኛ ኢንተርናሽናል ፋይናንስ እንዳናገኝ በዓለም ባንክም በተለያዩ ቦታዎችም ብሎኬ ማድረግ አቅም በፊት ነበራቸው። ስለዚህ በራሳችን ገንዘብ በራሳችን ህዝብ ነው ያደረግነው። ይሄ ነገር እንዳይቆምና ቶሎ ግድቡ እንዲያልቅ የህዝቡ መረባረብ በጣም አስፈላጊ ነው። ለዚህ ያለህን መልእክትም ብታስተላልፍ ጥሩ ነው። የህዝቡ መረባረብና ቶሎ መጨረስ ይሄን ነገር እጅግ በጣም አስፈላጊ ነው። ይሄ በራስ መተማመን ያመጣውን ነገር ወደ ኋላ መመለስ የለብንም። ይሄም አንዱ ቃል መጠበቅ ነው። እንሰራዋለን ብለናል፣ መስራትም አለብን። አሁን እንደማየው በጣም በህዝቡ በኩል ቃል ተጠብቆ ስለሞላ አሁን የህዝብን መነሳሳትም ፈጥሯል፣ በጣም ፈጥሯል። ያ ነው እንግዲህ አንዱ ቃል መጠበቅ ትርጉሙ እዚህ ላይ ነው። በአገራችን ውስጥም መነሳሳት ፈጥሯል። በሚገርም ሁኔታ አሁን ለዲያስፖራ ባሉ ኢትዮጵያኖች ወንድሞቻችን በየሳምንቱ እንደዚህ የምናቀርበው አለ። ስለ ግድቡ የደረሰበት ሁኔታ ባለፈው ሳምንት ለአሜሪካን ኮሚኒቲም ያቀረብኩት አለ በቪዲዮ እንትን። ያለው መነሳሳት ትልቅ ነው፣ በተለይ ከሙሊቱ በኋላ ምን እንርዳ የሚል አቋምም ምን እንርዳ ጥያቄዎችም እየመጡ ነው። እና አሁን ለዓለም ህብረተሰብ
ለሀገራችንም ህዝብ ማሳየት ያለብን በገባነው ቃል መሰረት ግድቡን ጨርሰን ያመነጫል ያልነውን ኃይል ማመንጨቱን ማረጋጋት ይኖርብናል እና ይሄ መቼም ምለለየ ለኢትዮጵያ ህዝብ የሚነገረው አይደለም ህዝቡ በሙሉ የሚያቀው ጉዳይ ነው እና ለዚህ መነሳሳት ውጭም ያለው ውስጥም ያለው በገንዘብም የግድቡንም ደህንነት በመጠበቅም ሁኔታ መሳተፍ ያለበት ይመስለኛል። አይ ትልቅ ነገር ነው። ውጭም ያሉት እጅግ በጣም በሚያኮራ መንገድ እንደሰማው አሜሪካን ሀገር ብላኮ ከስስ የአፍሪካ አሲስታንት ሴክሬታሪ የነበሩትን በየቦታው የማይጻፍ አርቲክል የማይደረግ ትግል የለም። ውስጥ ደግሞ ህዝቡ ያለው የሌለውን እያዋጣ ያ ግን አሁን መቀጠል አለበት። ዋይቶ ለወልዳን ዳይሆን ጭራው ሳይቀር ቶሎ ብለን ተረባርበን ማስወጣት ስላለብን የገንዘቡን ጥያቄ ላነሳል ብዬ ነው። ቶሎ ቶሎ ቦንድ መግዛት መጨመሩ ማዋጣታችን ይጠቅማል ከሚል ነው። እንደው ወደ መጀመሪያው ጥያቄ ልመልስህና በእኛ በኩል ፈጥናል እንደው መሙላታችንን ለማያዝ እንደ ሆስቴጅም ተይዞ ነበር እንዳትሞሉ አሜሪካኖችም መግለጫ ሰጥተዋል እንዳትሞሉ ይባል በሚያስገርም ሁኔታ ያው ያለውን ዲቪዥን ኢንቱ አካውንት ወስደን በፎሪን አፌርስ እና በትሬጀሪ ነገር ግን ግብጾች ያውቃሉ ይሄ ነገር እንደማይጎዳቸው ቢሞላ ያ ሁሉ መረባረብ እንዳይሞላ ለምንድን ነው? በጣም የሚገርም ነው። ቅድም እንዳልኩ መሰረቱ እኮ የተጣለው የሙሊቱ መሰረት የተጣለው በ2015 በተደረገው የመርስምነት ካርቱም ላይ በተፈረመው 2015 የተፈረመው ስምምነት ነው። ከዛ ጀምሮ ያለውን ሁኔታ ያቁታል። ያኔ ሲፈርሙ በስተት ይሁን ነገሩን በጥልቀት ለመመልከት ይሁን መሪዎቻቸው እንግዲህ መሪዎቻቸው የፈረሙበት ጉዳይ ነው። ያኔ ሲፈረም ምን ነበር የነሱ ሐሳብ? በጥናቱ ላይ ተመስርቶ እነኚህ ሁለት የፈረንሳይ ኩባንያዎች በሚያጠኑት ላይ ተመስርቶ በዛ መሰረት የውሃ ሙሊቱ ይካሄዳል ለሚል አረፍተ ነገር ነበር እዛ ላይ ያል ነው። ይሄ ድርድር ይሄ ሁለቱ ፈረንሳዮች የሚያጠኑት ጥናት አመታት ከፈጀ ኮንስትራክሽኑ ሆስቴጅ ሊሆን ነው ወይ ሙሊቱ ሆስቴጅ ሊሆን ነው ወይ እሱን ጥበቃ ለዘላለም እንግዲህ እነሱ አሁንም እንዳየው ጥናቱን አዘግይተው 3 አመት አዘገዩት። ላንሞላ ነበር ማለት ነው። ያው ለታ ላይ ማሰሪያ ባናረግበት ኖሮ ድርድሩ ጎን ለጎን ኮንስትራክሽኑ ይካሄዳል ኢን ፓራሌል ወዘ ኮንስትራክሽን ያለው ያን ይሄንን ስንል እነሱ መስሏቸው የተቀበሉት ግንባታውና ድርድሩ ማቆም አንችልም እና ይሄ የማለት ስሜት ይዘው ነበር የቀጠሉት። በእኛ በኩል ደግሞ ሙሉ የገባቸው መስሎን ነበር። ለምን እዛ የሰጠናቸው እንደምታስተውሰው ወደ 150 ዶክመንቶች የዲዛይን ዶክመንት ሰጠናል። አንዱ እዛ ውስጥ ዋናው የዲዛይን ሪፖርት ቻፕተሮችንም አስተውሳለሁ ቻፕተር 10 እና 11 ላይ በግልጽ ተቀምጧል ግንባታውና ሙሊቱ እንዴት እንደሚካሄድ ፌዝ ባይ ፌዝ። አሁን ያልኩ አንደኛ ደረጃ ሁለተኛ ደረጃ የግድቡ ቁመት ሲጨምር የውሃው እንዴት እንደሚጨምር በበጋ ያንን ግድቡን ቁመት ያሳድጋሉ በክረምት ይሞላል እንግዲህ የማይነጣጠሉ ናቸው። ይሄንን ከግንዛቤ አላስገቡም እንጂ አሁንም እናስተውሳቸው እሱን ነው የናንተን ግድባችንን ለመሙላት የናንተን ፈቃድ አይጠይቅም ሁለተኛ ግድባችንን ለመሙላት ሌላ ስምምነት አያስፈልግም በ2015 የገባችሁ ስምምነት በግልጽ ይናገራል አሁን አውቀውታል ያ መሆኑን ለተባበሩት መንግስታት የጸጥታው ምክር ቤት ግብጾች ውጪ ጉዳይ ሚኒስትር ሲጽፉ ግንባታውና ሙሊቱ የተለያየ ነው ብለው ጽፈዋል። እንግዲህ ይሄ በዶክመንት ያለ ነገር ስለሆነ የጸጥታው ምክር ቤት እኛ በሰጠነው መልስ ሀቁን ትክክለኛውን ነገር አግኝቷልና ያ ነገር በርግጥም ሊያናድዳቸው ይችላል። ለምን በጥልቀት አልተመለከቱትም ነበር ያንን አረፍተ ነገር ስናስገባ እዛ ሁለታ ውስጥ እኛን በደም በሚጠብቁ ሁኔታ ኮንስትራክሽኑ እንዳይቆም ሙሊቱ እንዳይስተጓጎል
ተደርጎ የገባ አንቀጽ ነውና በዛ መሰረት ነው የምንሄደው። በጣም ጥሩ። እስቲ ወደ ሁለተኛው አንዴው ችግረኛ የሆነች አንቀጽ ልሂድ እስቲ። አንዱና ዋናው ከራከሪ ነጥብ በድርቅ ጊዜ ስለሚፈጠረው የውሃ አለቃቀቅና የውሃ ከን ነው። እና መሰረታዊ ጭብጦቹ ምንድን ነበሩ እንዲሚያከራክሩት በድርቅ ጊዜ? እንደምን ኖርማሊ አዝሌማን ሳይው ድርቅ ካመጣ ኢትዮጵያ ነው ውሃ ከሌለ ምንም ማድረግ አይቻልም። ያ የድርቅን ውሃ ልንፈጥራን ሲል ስለዚህ የክርክራቸው መሰረት ምንድነው? ጭብጡ ምንድነው? በድርቅ ጊዜ ያሉ አው እንግዲህ የነሱም ተደራዳሪዎች በኖርማል ጊዜ በማንኛውም ወቅት ለምሳሌ የምንለየው የድርቅ ውሃ የበዛበት ወቅት አማካይ የምንላቸው የሃይድሮሎጂ ሁኔታዎች አሉ። በአማካይ ፍሰት የምንለው ከ4950 ቢሊዮን ሜትር ኪዩብ ውሃ በአመት በዛ ወንዝ ውስጥ ሲፈስ ነው አማካይ የምንለው። እርጥባማ የምንለው ከ52 እስከ 70 ቢሊዮን ሜትር ኪዩብ በአመት በወንዝ ውስጥ ሲፈስ ማለት ነው። ሁለት ጊዜ ድርቅ በመቶ ዓመት ታሪክ ውስጥ ተከስቷል አባይ ላይ። አንድ ጊዜ በ1913 21 ቢሊዮን ሜትር ኪዩብ ብቻ ይፈሰሰበታል። አስዋን ከተሰራ በኋላ በ1984 ዚም ድርቅ ነበረ። ተዘ ይለችው በጣም ኃይለኛ ድርቅ፣ ብዙ ሰው የሞተበት ድርቅ ነበረ። በዛ ጊዜ 29 ቢሊዮን ሜትር ኪዩብ በአመት ፈሰሰ። ስለዚህ ድርቅን አሁን ከዛ ጀምሮ ነው እንግዲህ سنከራከር የመጣ ነው። ድርቅን ዴፊኒሽን መስጠት ድርቅ ምንድነው የሚለው በ1984 በአባይ ውስጥ የፈሰሰው 29 ቢሊዮን መሆን አለበት በሚል ነው የተነሳ ነው። ያ እንግዲህ እነሱ ክርክር በመቶ ዓመት አንድ ጊዜ የመጣ እንደ ድርቅ ብላችሁማ ከሆነ 1% ጊዜ ብቻ ነው ድርቅን ልንከላከል የምንችለው። ከዛ ቀጥለን ወደ ዩኔስኮ ዴፊኒሽን፣ የዩኔስኮ ምን ይላል ስለ ድርቅ፣ ኤፍኤኦ ምን ይላል፣ የተባበሩት መንግስታት ምን ይላል፣ ሌሎች ሀገሮችስ ድርቅ እንዴት ነው የሚተነተኑት የሚለውንም ሁሉ ብዙ ሄደናል። ስለዚህ ነው እንግዲህ ከ29 ጀምረን በእኛም ሃይድሮሎጂስቶች በጥልቀት ታይቷል ጉዳዩ። 31 ለምሳሌ አሁን በሙሊቱ በሚቀጥለው አሁን አመታት በመንሞላበት ጊዜ ቀደም ያልኩ 3ኛው 4ኛው 5ኛው ፌዝ ላይ በየአመቱ 10 ቢሊዮን እንይዛለን። አሁን ለምሳሌ በሚቀጥለው አመት ሐምሌ ሁለተኛው የውሃ አመት የሚጀምረው ሐምሌ ነው። ያ የውሃ አመት ሲጀመር ሁለተኛውን ፌዝ 13.5ቱን መያዝ እንጀምራለን ማለት ነው። አሁን የሚቀጥለው ሐምሌ ላይ እንዳጋጣሚ ሆኖ ድርቅ ቢሆንስ የሚል ደሞ ጥያቄ አነሱ። ድርቅ ቢሆንስ 30 ቢመጣስ 29ስ ቢመጣ ምን ይደረጋል የሚል ሲነሳ ያ የመምጣት እድሉ probability of occurrence ያ የመምጣት እድሉ በስናሰላው 3% ብቻ ነው። እንደዛ ያለ መሆን እድሉ ደግሞ 97% ነው። እንደው ከሆነ ብለንም ያንን ለነሱ ጋር ለመስማማት እናንተል ድርቅ ከሆነ እነተም በዛ ላይ ተስማማ ነው ለምሳሌ 31 ቢሊዮን ሜትር ኪዩብ ቢመጣ የሚል ነው። የዩኔስኮ ነው ሌሎችንም ስታይ አንዳንድ ጊዜ ድርቅን የሚተነትኑት ካማካዩ በታች ከመጣ ድርቅ የሚልም የሚተነትኑ አሉ። እሱን አልተቀበልንም እሱ። ስለዚህ ያ ቢመጣ የመጣውን ውሃ እናስተላልፍላቸዋለን። ለምሳሌ ወርዶ 29 ቢመጣ እኛም ማን ይዘው ማሳለፍ ያለን እናሳልፍላቸዋለን። በሚቀጥለው አመት ጥሩ ውሃ ከሆነ መያዝ እንጀምራለን የሚል አይነት ጭቅጭቅ ነው የነበረው። እና ዋናው ጭቅጭቁ በሙሊቱ ጊዜ አይደለም። በሙሊቱ ጊዜ አጭር ጊዜ ነው፣ 4 አመት 5 አመት ነው። ምንም የሚያልፍ ነገር ነው። በአምስት አመት በኋላ ይሄ ውለታ ስለ ሙሊት እንደገና አንወራም። እንደገና በምንሞላበት ጊዜ እሱን ውለታ ውስጥ አስገብተናል። ያሁኑ ሙሊት ግን
ከ5 ከ6 አመት በኋላ አልፎ የምንረሳው ነገር ነው የሚሆነውና በዚህ ወቅት የሚደረጉ ነገሮች ላይ ስምምነት ተደርሷል። ብዙም ማጨለ እኛ ለረጅሙ ጊዜ ኦፕሬሽን ላይ ነው አሁን ብዙ ክርክር የሚደረገው። ይሄ ምን በያመቱ የኛን ግድብ 15690 ጂጋዋት ሰዓት በአመት ማምረቱን ማረጋገጥ አለብን። ያንን ስናረግ ደግሞ የኢትዮጵያ ኤሌክትሪክ ኃይል እጁን መያዝ የለበትም። ፍሌክሲቢሊቲ እንደ ገበያው ሁኔታ ግድባችንን ኦፕሬት ማድረግ መቻል አለበት። ይሄን ያውን ለምሳሌ ካሉት 13 ተርባይኖች ዛሬ ገበያ ስለሌለ 5ቱን ዘጋለው ሊል ይችላል። 7ቱን ላስከድ ይችላል ይላል። ዛሬ ጥሩ ገበያ ፒክ ሎድ አግኝቻለሁ 13ቱንም ማስነስቼ መስራት ይችላል። ይሄን በድርድር ውስጥ ሊያስሩን የሚፈልገው አንዱ ሁኔታ ይሄንን ግድባችንን የማካሄድ ነገር በተለያዩ ቁጥሮች ለማያዝ ይፈልጋል። ይሄንን አንፈቅድም ነው ምንለው። ይሄንን አንፈቅድም ቀደም የድርቁ ሁኔታ ያልኩ በኦፕሬሽን ጊዜ ያለው ነው። ያ ምን እንደምታለው በረጅም ጊዜ የውሃ ለቃቀቅ ላይ መጥቶ የውሃ ክፍፍል የሚመስል ነገር ይይዛል። ሚያጨቃጭቀን እሱ ነው። ለምሳሌ በረጅሙ ጊዜ ድርቅ ምንድነው ስንል እነሱ ከፍ ያለ ቁጥር እስከ 41 አመልካቹ የድርቅ አመልካቹ 41 ድረስ ይወስዱታል ቢሊዮን ሜትር ኪዩብ። እንግዲህ ተመልከት እኛ ከምንለው 30 አካባቢ ወደ 41 ድረስ ሲሆን ድርቅ ነው። ስለዚህ መቼም ማንሞላም ግድባችንን በዛ አይነት ወልግዜ ድርቅ ሊሆን ይችላል። አማካዩ 49 ነው። ከዛ አካባቢ ፍሰት በዛ አይነት በመጣ ቁጥር ግድባችንን እንዳይሞላ ያደርጋልና በዛ ስምምነት ለመدرس አንችልም። አሁንም ዋናው እንዳነሳው እዚ ላይ ድርድር እየተካሄደ ነው። ሁለተኛ ከላይ በመንጠቀምበት ጊዜ አሁን ድርቅ እንዳልኩ ህዳሴ ግድብ ጋር በአባይ ውስጥ ፈሶ የሚመጣው ወንዝ ሲለካ 31 ከሆነ 37 ከሆነ 40 ከሆነ ይያልን ነው በህዳሴ ከመደርስ ከህዳሴ ግድብ በላይ በመስኖ ጥቅም ለምሳሌ 10 ቢሊዮን በትጠቀም ድርቅ ነው ሊሉ ነው። ምክንያቱም ህዳሴ የሚደርሰው የድርቁን ዴፊኒሽን የድርቁን መለኪያ ስለሚያመለክት ማለት ነው። ለምሳሌ 37 ብትል ከ49 አማካይ ፍሰት ውስጥ 12 ቢሊዮን ተጠቀማለው ከግድቡ በላይ ብትል ወረዲ ድርቅ አምጥታል ይላል። ስለዚህ ድርቅ ስለመጣ የመጣውን ሁሉ ልቀቅ የሚል ውስጥ ያስገባናል። የውሃ ክፍፍል እንድምታ ያለው ስለሆነ ነው የድርቁም ያከራክረንና እሱን መንገድ እየፈለግን ነው። በምን መልክ የህግ አንቀጾችም አሉ። በምን መልክ የኢትዮጵያን የመልማት ከህዳሴው ግድብ በላይ የማልማት መብት ለማስጠበቅ የሚደረግ ብዙ ከፍተኛ ድርድር ስለሆነ ነው እሱ ላይ ነን ያለ ነው። ወደ ታንክ አመሰግናለሁ። ወደ ሶስተኛ ጥያቄ ልግባ። ይሄ ህዳሴ ግድብ ከተጀመረ ጀምሮ በአሰራሩ ሲሄድ ግብጽ ከ ይሄ 55.5 እና 18.5 ቢሊዮን ሜትሪክ ኪዩብ ከተከፋፈሉ ህግ ውጪ ይህን ህዳሴ ግድብ መስራት ስንጀምር ሱዳኖች የተሻለ ትብብር ከግብጽ የተሻለ ትብብር አሳይተዋል። መግባባት ላይም ደርሰን ነበር ጥቁሙንም ፍለዱንም በማቆም ደረጃ ያለውን። አሁን ግን ትንሽ መንሸራተት የጀመሩ ይመስላሉ። እና ይሄ ከመንሸራተት ከምን የመጣ ነው? የሱዳንን ጥቅምና ታሳቢ ስጋት ውስጥ የከተተው ምንድን ነው? ወይም ነው ሌሎች ምክንያቶች አሉ? ምን ሱዳን ሸርተት እያለ ትንሽ ቮካልም ሆኑ ሪሰንትሊ እና ምንድን ነው? እንግዲህ መጀመሪያ እስቲ ከቴክኒካል ሁኔታው ብጀምር ሌሎችም እንዳልከው ሌሎችም ጉዳዮች ሊኖሩ ይችላሉ። ብዙ ጊዜ የሚያቀርቡት የግድቡን ደህንነት ነው። እሱ ምልህ ተገቢም ነው። እኛም ያንን በትክክል መንገድ እንደሰራ ነው አውቀና ላሳውቀናቸዋል። የኛ ግድብ 74 ቢሊዮን ሜትር ኪዩብ ነው የሚይዘው። ከ120 ኪሎ ሜትር ላይ ያለው የሮዛሪስ ግድብ ደግሞ 67 ቢሊዮን ነው የሚይዘው። እንግዲህ 10 እጥፍ የሚይዝ ግድብ
በ100 ኪሎ ሜትር ውስጥ ሆኖ ከበላይ ሆኖ ስጋት ቢገባቸው የሚደንቅ አይደለም። በርግጥም በዚህ ላይ ከመጀመሪያው ጀምሮ የግድቡ መሰረት ገና ሲቆፈር ነው ይዘናቸው ሄድ ነው እዛው ላይ ባለሙያዎቻቸው መሰረቱን ለማየት እንዳውም ጨምረን ከጀርመን ሁለት አዋቂዎች በዚህ በግድብ መሰረት በጂኦፊዚክስ በመሬት መንቀጥቀጥ ጉዳይ ተጨማሪ ሁለት ኤክስፐርቶች ተቀጥረው የግብጽ ፕሮፌሰር በዚህ ጉዳይ ላይ የሱዳን አንድ ፕሮፌሰር ደግሞ በዚህ ጉዳይ ላይ የሆኑ ከኛ ሆነን አብረን 3 ቀን እዛው ከርመን ምን ያህል አስተማማኝ እንደሆነ የግድቡ መሰረት አሰራር ዲዛይን ወደ ከሺ በላይ ሳምፕል የተወሰደበትን ግድቡ አካባቢ ሁሉ አሳይተናቸዋል። ደረጃ በደረጃም እንዴት ዲዛይኑ ከሴፍቲ አኳያ እንደተሰራ አይተው በጣም መግባባት ላይ ተደርሶ ነው ባለሙያዎቹ የተመለሱት። እና ከዛ በኋላ 2015 ላይ መርስምነቱ አንቀጽ 8 ላይ ይሄ የኢትዮጵያ አሰራር ሁኔታ በመሪዎቹ ተፈርሞበታል። ትልቅ ስራ በግድብ ደህንነት እየተሰራ ነው ኢትዮጵያ በዚህ እንድትቀጥል የሚል እዛ እንትን ውስጥ ገብቷል። ሱዳን ነው ይሄንን በጣም በመመሰጣቸው በስራው ያስገቡት በዛ መንገድና አሁን በቅርብ ጊዜም የውጭ ጉዳይም የውሃ ሚኒስትሩም ከኛ ግድብ ይልቅ ከሱዳን ከግብጽ ግድብ ይልቅ የኢትዮጵያ ግድብ አስተማማኝ ነው የሚል በሚዲያ ሰጥቷልና በዛ በኩል አሁን ትልቁ ስጋታቸው የነበረው እሱ ነው። እሱ በትክክል እንደተሰራ አይተውታል። ሁለተኛ የሚያነሱት ግድባችን ውሃ በድንገት በሚለቅበት ጊዜ የነሱ ግድብ ትንሽ ስለሆነ ያንን ቀደም ብላችሁ አሳውቁን የሚል ነው። እሱንም ከነሱ ጋር ይሄንንም አግባብ ጥያቄ ስለሆነ በየቀኑ መረጃ ለመላወጥ ተስማምተናል። እነሱ መረጃ ይሰጣሉ እኛም በየቀኑ መረጃ እንሰጣለን የሚል ስምምነት አለ። ስለዚህ ሱዳኖች የሚያነሱትን ዋና ዋና ስጋቶች በቴክኒክ በኩል ሙሉ በሙሉ በሚባል ሁኔታ እንግዲህ አንዳንድ ከዚህ ደግሞ አንዳንድ ጊዜም ገፋ አርገ አንድ ነገር በበጎ ስሜት በመትለቅበት ጊዜ ተጨማሪ ጥያቄ የሚያመጡት አለ። አግባብ ያልሆነ እነሱን ለማስተናገድ የማንችልበትን በትክክለኛ መንገድ ያስረዳን ነው። ምናልባት የሱዳን ያሁኑ ሁኔታ ያለው ከአሜሪካን ጋር ያላቸው ሁኔታ እና አዲስ ግንኙነት በመፍጠር ላይ ስላሉ ያንንም የመጠበቅ ሁኔታ ይኖራል። እንግዲህ ከዛ የተነሳ ሳንክሽኑ እንዲነሳላችሁ እንደሱ አይነት ነገር ሊኖር ይችላል። ዓለም ባንክ IMF ብድር ደግሞ ያውት አሜሪካ ቪቶ አይቻለም። እነዚህ አሉ። ግን ይሄንንም ይያደረጉ የበጎውን የግድቡን የተበጎው መንፈስ ግን ማግኘት ይችላሉ። ምንም አስጠነተውታል እኮ። ስለዚህ ነው በበጎ መንፈስ ነው የኢትዮጵያ ሂደት እና ተከዚህ አንጻር ለምን ትንሽ መንሸራተት እንደኛም ትንሽ ይስማናል። ይሄንን ትልቁንና የረጅም ጊዜ ጥቅማቸውን ትተው በአጫጭር ነገሮች ላይ አንዳንዴ በድርድሩ ጊዜ የማይገባ አቋም ያዙ ጥሩ አይደለም ለነሱ። ምክንያቱም የሚበልጥባቸው የረጅም ጊዜ ከዳስ የሚያገኙት ጥቅም አስጠንተውታል። ደግሞ የሚያስገኙትን ጥቅም በዛው መንገድ ቢሄዱ ነው። እኛ ነገሮችን በትግስት ድርድሩ ላይ ያያየን ነው የምንሄደው። አመሰግናለሁ። እስኪ ወደ አራተኛው ጥያቄ ልሂድና ጠለቅ ባለ መንገድ የግድቡን ቀሪ ወደፊት ቴክኒካል ሁኔታ ህዝቡ እንዲረዳና በሁሉም ፈርጅ የሚጠበቀው ሁኔታ ብታብራራልና ያው እንግዲህ በዛም አይነት ምን አይነት ተሳትፎ ከተለያየ ሰገመንቶ ቢያገሪቱ መደረግ እንዳለበት ቀድም እንደተቀስከው በጀመሪያው ጥያቄ። ግን አሁን ቴክኒካሊ የወደፊት ቴክኒካል ሁኔታው ምንድነው የቀረው ምንድነው የሚለውን ትንሽ ብታብራራል። እንግዲህ
እኔ ሁለት ግድብ ነው ያለው። ይሄንን እንደው አድማጮችም እንዲያውቁት ሁልጊዜ የምናወራው በዚህ በኮንክሪቱ ግድብ በኩል ያለውን ነው ሚዲያም የሚያሳየው። ከግድቡ በስተግራ በኩል 5.2 ኪሎ ሜትር 50 ሜትር ቁመት ያለው ትልቅ ግድብ አለ። 5.2 ኪሎ ሜትር ርዝመት ያለው እና 50 ሜትር ቁመት ያለው ይሄ ሳድል ዳም የምንለው አቃፊ ግድብ የምንለው እሱ አሁን ሙሉ ለሙሉ ተጠናቋል። እንደው ያ ትልቅ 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 ስራ ነው የወሰደው። በሚገርም ሁኔታ እኔ መሰረቱም ሲቆፈር አይቻለሁ። አንዳንድ ቦታ እስከ 20 ሜትር ጥልቀት ወደታች እየተወረደ ትክክለኛው መሰረት እስኪገኝ ድረስ በጥንቃቄ የተሰራ ግድብ ነው። ምንም ውሃ ሰርጎ እንዳይገባ እና በኮንክሪት የተለበጠ ግድብ ነው እና ያ ሙሉ ለሙሉ መጠናቀቁ ምንድነው አሁን ጋራንቲ የሚሰጠን 595 ሲደርስ የውሃው ቁመት ወደዛ ነው የሚሄደው። ሌላውን ከዛ በላይ ያለውን ትልቁን ውሃ የሚይዘው ያ በመኖሩ ነው። ያ ትልቁን የውሃ ቮሊዩም ልንይዝ የሚያስችለን ግድብ ተጠናቋል። ቀድሞ በኮንክሪቱ በኩል 20% የሚሆን ስራ ነው የሚቀረን። እቺ መሃል ላይ እንደ ባዶ ሆና የምትታየው እሱን የመሙላት ነው። አሁን በሚቀጥለው በጋ ላይ ወደ 30 ሜትር ከፍና 595 የሚደርስበት ሁኔታ ነው። እንግዲህ ሁለተኛውን ያኔም ደግሞ አትሞሉም ትሞላላችሁ ጭቅጭቅ አይኖርም። ለምን 595 ሲደርስ ውሃው ወደዛ ይሄዳል። ወደ 595 የግድቡ ቁመት ሲጨምር በግድ ይሄዳል። ምንም አናረገውም ይሄዳል ይሞላል። ስለዚህ ይሄንን የበታች ሀገሮችም ሊረዱ ይገባል። ያም እንግዲህ የኮንክሪት ስራው ትንሽ ነው የቀረው። የሚቀረው የሃይድሮኤሌክትሪክ ስቲል ስራዎች የነኚህ በሮች መዝጊያ በጣም ኮምፕሊኬትድ የሆነ ስራ ነው ያላቸው። የበታች መውጫ 6 ሜትር ስፋት ያላቸው ሁለት ቱቦዎች አሉ። የነዚህ ተርባይኖቹ 8.5 ሜትር ዳያሜትር እንግዲህ ከዚህ ሁለት ጥፍ ማለት ያለው ነው። ትልቅ ትልቅ ቱቦዎች ናቸው። የነሱ በየዳ ስራ ይቀረናል። ከነሱ በላይ የሚሞላው ኮንክሪት ይሄ ባዶ የሆነችው እንትን በሚቀጥለው በጋውራት በሁለተኛው በጋውራት እንደሚጨርሱትና የግድቡ ቁመት 645 አሁን ዳርና ዳር በቀኝና በግራ ያለው ደርሷል ኦሬዲ። መሃል ላይ ያለውን መድረስ ብቻ ነው ማለት ነው። እነዚህ የብረታ ብረት ስራና የተርባይን ጀነሬተር የፓወር ሃውስ ስራዎች እነሱን የማጠናቀቅ። ሌላው ትልቁ የተጠናቀቀው ስራ ከህዳሴ ግድብ ሆለታ ድረስ 650 ኪሎ ሜትር ባለ 500 ኬቪ መስመሮች ተዘጋጅቷል። የዛሬ 2 ዓመት ያለቁ ናቸው። ስለዚህ እነዚህ መጠናቀቃቸው አንደኛ ሳድል ዳሙ መጠናቀቁ የውሃው ምሊቱ እንቅፋት ሳይገጥመው እንዲሄድ፣ ሁለተኛ ጀነሬት አርገህ የምታስወጣበት መንገድ ከሌለ ጥቅም የለውም። ስለዚህ ማስወጫው አውታር እስከ ሆለታ ያለው 650 ኪሎ ሜትር ተጠናቋል። ስለዚህ ሪሊ ብዙ አይቀረንም። እቺን የቀረችውን ስራ ጥርሳችንን ነክሰን መጨረስ አለብን። እንደው አንዱም ደግሞ ይሄ 650 ኪሎ ሜትር መቼም በፖሊስ ተጠብቆ አይሆንም፣ ህዝብ ነው መጠበቅ ያለበት። ይሄንን ትልቅ መስመር በጣም በጣም ትልቅ መስመር 500 ኬቪ ብዙ ሀገሮች አይገኝም። አሁን ወደ ኬንያ የተዘረጋው አንዱ እሱ ነው። ይሄኛው እስከ ሆለታ ማዕከላዊ ማሰራጫ ውስጥ ተገናኝቷል እና ያንን መጠበቅ አንድ ትልቅ የህዝብ ስራ የሚሆነው እነዚህ አውታሮችን በደንብ ጠብቀን ጥቅም ላይ እንዲውሉ ማድረግ ከህዝብ በትልቁ የሚጠበቅ እሱ ነው ብዬ ነው። አንደኛው እንዲሁ ስንነጋገር ወደ ሀሳብ የሚመጣው ይሄ እስከ ሁለታ ድረስ ዘርግተናል፣ ወደ ኬንያም እንልካለን፣ 6000 ሜጋዋት ፕሮዲውስ ካረግን ፎሬን ኤክስቼንጅ እናገኝበታለን። ብዙ ጊዜ ኢትዮጵያ ውስጥ የዴቨሎፕመንት ስራ ሲሰራ የአካባቢው የሀገሬው ህዝብ ከዚህ ተጠቃሚ የመሆኑ ፕራዮሪቲ ከዚህ በፊት አይታየኝም ነበር፣ አንዳንድ ቦታ ላይ ካልሆነ በስተቀር። እና አሁን 65 ሚሊዮን ህዝብ ጨለማ ውስጥ ነው የሚለው ለእኔ በቂ ዴፊኒሽን አይደለም የሚታየኝ። ለምሳሌ የልጆች በመብራት ማታ ማታ መስራትና ማጥናት መቻላቸው፣ ለኢንተርኔት አክሰስ መኖሩ፣ ማብሰያ እንጨት ከመጠቀም በጀርባቸው እናቶቻችን ብዙ አዝለው ከመሄድ መዳኑ፣
እና እነዚህ ነገሮች መሟላት መድኃኒት ሪፍሪጅሬተር መጠቀም መቻሉ ሪፍሪጅሬተር መጠቀም ማለት እንደ መድኃኒት ተውሳክ ኢትዮጵያ ውስጥ ያሉትን ተራ በሽታዎች ትሮፒካል ዲዚዝ ማስወገጃ ነው መድኃኒት ሰልፍ ካር ወተት ለምሳሌ ፍሪጅ ውስጥ ማስቀመጥ ብንችል ማለት በየቀኑ ወጥ በየቀኑ እንጀራ በየቀኑ በየሶስት ቀኑ መጋገር ብናቆምና ሴቭ ማድረግ ብን ይሄ ቶታል ትራንስፎርም ያደርገናልና በዛ ደረጃ እንደው ቢታሰብ በጥሩ ይመስለኛል ለዚህ ነው አስተያየት ካለ ምክንያቱም ይሄን ኤሌክትሪክ ባንዶገን ባለብን ችግርና ትል በፎርን ኤክስቼንጅ ብናገኝበትም ለተለያዩ ግብአቶች የሚያስፈልገን ስለሆነ ግን መሳ ለመሳ ኤሌክትሪፊኬሽን ለገጠሪው ህዝብ በጣም ኢምፖርታንት መሆኑ ውድ ነው ደሞ ማዳረሱ ግን የሚታሰብበት መንገድ አለ ወይ እኔ አሁን ትልቅ ስራ የሚጠብቀን ዋናውን አውታር ብቻ መስራት ሳይሆን ወደ ገጠር ከተሞች የሚደረጉ የማከፋፈያ ስራዎች ትራንስፎርመር የሰብስቴሽን ስራዎች ካሁን መጀመር አለባቸው ምንለውን ጠቀሜታ ለህዝብ ለማዳረስ ዋናውን አውታር ግድቡንና ትልቁን ማከፋፈያ ሳይሆን እነኚህ በየመንደሩ ሊገቡ የሚችሉ በትናንሽ ከተሞች ሊገቡ የሚችሉ የማከፋፈያ መስበሮች ካሁን የትራንስፎርም መር ፋብሪካም ሀገር ውስጥ መከፈት ያስፈልጋል ለምን በሰፊው እናደረሳለን ለህዝብ እናደረሳለን ካልን የትንንሽ ማከፋፈያ መስመሮች ናቸው የሰብስቴሽኖች ስራዎች ናቸው ስለዚህ ጎን ለጎን ስካልት የነገር ስካልክ ጠብቀን ሳይሆን ካሁን እነዚህ ነው ማከፋፈያ መስመሮች ማዳረስ ያስፈልጋል በነገራችን ላይ ከዳሴ ግድብ ኋላ የተነሱ ሰዎች በጣም 5000 ቤተሰቦች ናቸው 19000 ሰዎች ናቸው የተነሱት ይሄንን አሁን ፕሮጀክቱ በጥሩ ሁኔታ ያው ዓለም ባንክ በሚፈቅደው መንገድ የሰፈራም ፕሮግራም አዘጋጅቶ በጥሩ ሁኔታ ተግባራዊ ያደረጉ ነው የሚሄዱት ከአስዋን ግድብ ጋር ስታስተያየው እንደምታውቀው ወደ 120000 ሰው ነው ከነሱ ሃይቅ ላይ ከኑቢያን ሰው ብዙ የተነሳውና ከብዙ ግድቦች በመዛኙ የዳሴ ግድብ ብዙ ምንም ሰው አላፈናቀለም የተፈናቀሉትም በአግባቡ እየተሰራላቸው ነው የሚቀሩ ስራዎች ይኖራሉ በዛ አካባቢ እንዳልከው ኤሌክትሪክ መድረሱ በጣም አስፈላጊ ነው በእነሱን እየዘለለ ወደ ሌላ መሄድ ሳይሆን ለነሱም ሰርቪስ መስጠት ይኖርበታል አካባቢው ትልቅ መንግስት ያሰበው ትልቅ ፕላን እንዳለ ተረድቻለሁ ያን አካባቢ የድገት መሰረት አድርጎ በርካታ ስራዎች ከኃይል ማመንጨቱ ጎን ለጎን ትልልቅ ስራዎች በቅድ እንዳሉ አዎ እኔ እንኳን ያችን የግድቧን አካባቢ ብቻ ሳይሆን እንደው ሰሜን ምስራቅ ኢትዮጵያ በጠቅላላ ወደ ታች ይሄ አካባቢው ጠቅላላ ገጠሪው በግብርና የሚተዳደረው ትራንስፎርም እንዲያደርግና ኢኮኖሚው እንዲያድግ በኢሪጌሽንም በምንም አግሪካልቸር ሪቮሉሽን አካሂደን ትራንስፎርም የሆነ ወደ ኢንዱስትሪያላይዜሽንም ግብአት ወደ ማቅረብ ፎርን ኤክስቼንጅ ወደ ማግኘትም ለመሸጋገር የመብራት አጠቃቀም ኢትዮጵያ ውስጥ ሳውዝ አፍሪካኖች ልክ አፓርታይድ እንዳለቀ አፓርታይድ ሜጀር ሲቲዎቹን እና ነጮች የሚኖርበትን ቢታ ነበር ልክ እንዳለቀ ትልቁ ነገር ኤሌክትሪፊኬሽን ነው የግድ ከግሪድ ብቻ ይወጣ መሄድ የለበትም ለነገሩ በሶላርም በስሞል ሃይድሮ መጠቀም ይችላል ግን ገጠሩ ማለት አሁን ይሄ ህዝቡ አዋጥቶ ህዝቡ ተረባርቦ የሚሰራው ስለሆነ ህዝቡን መመልከት ያለበት ነው የሚጠበቀው የሚፈቀረው እንደሱ ነው ስለዚህ ጥያቄ ጥንቃቄ የሚያስፈልገው ነው በሌላ እንዳነሳው ያካባቢው ሰው አሁን ግብጾች በቀደም አንድ ፕሮግራም ሳይ ቤኒሻንጉልና ጉመዝ አካባቢን ኮቨርት ኦፕሬሽን እንጀምራለን ብለው ሐሳብ ከመቀርብባቸው ኮቨርት ኦፕሬሽኖች ሐሳብ ከመያቀርቡበት አካባቢ አንዱ ነው። ሃይማኖታቸው አልገጠም በእንግሊዝ ጋራ በነበረው የድርድር የፓርት ኦፍ ሱዳን ነበሩ እንደገና ሊበሬሽን ፍሮንት የሚል ልክ ድሮ ያደርጉት የነበረው መሰረታዊ መርዝ የመትከል ሁኔታ አላቸው እሱን ጠንቅቆ ማወቅ ያስፈልጋል። እና አካባቢው ህዝብ ደግሞ በስነ ስርዓት ማያዝ ያስፈልጋል ሱነትክ ነው። ወደ አምስተኛው ጥያቄ ልሂድና የአባይ ውሃ መጠን በአመት 74 ቢሊዮን ኪዩቢክ ሜትር ነው። አማዞኑን ስናየው
ወደ 300 ሺ ነው 360 ነው ወይም ኮንጎን ብናይ 1400 ነው ሶ ያ ባይ ውሃ ትንሽ ነው ከሌሎቹ ዓለም ላይ ከባይ ትልቁ ረጅም ወንዝ ነው በቁመቱ ርዝመት ተወዳዳሪ የለውም ግን በውሃው ፍሰት እንደውም አንድ ኢንጂነር ታደሰ የሚባሉ ነበሩ ኮንጎ የሁሉ ወንዝ እየፈሰሰ ከመሄድ ሪታና ላርገን አባይ ውስጥ ብንቀላቀለውና ግብጾች ከዚህ ዳቪድ የሚል ቲዮሪ ነበረች ቬሪ ኢንትረስቲንግ ሰው የነበረው እና ከፍተኛው የውሃ አቅራቢ ዝቅተኛው ተጠቃሚ ነው ለአባይ ሌላው የህዝብ ብዛት እጅግ እየጨመረ ነው እንግዲህ ሁሉም ለመስኖ ለኃይል ማመንጫ ለመጠጥ በጠቅም ይፈልጋል ኬንያም ታንዛኒያም ሩዋንዳም ሁሉም የነጭን ጥቁ በቀኝ ገዢዎች ድርድር ያስተላለፉት አገሮች ሁሉም ድርድሩን አንቀበልም ብለው የራሳቸው ህግ እና ተደራዳሪነታቸውን አሰርተው አድርገው እኛም ጭምር ይታያል እና በታችኛው ተፋሳሽ አገሮች ላይ ጉዳት እንዳይደርስ መተባበር ያስፈልጋል የኢንተርናሽናል ሎው ነው የኛም ዊሊንግ ነው ሚዛናዊ እና ተመጣጣኝ መከፋፈል የሚል ነው እንግዲህ ኢንተርናሽናል ኖርሙን አልስማመት እነዚህ ጉዳዮች ግን አንዳንድ እርስ በርሳቸው ተቃራኒ ናቸው ስለዚህ እንዴት ነው እሱ ልናስታርቅ እንዴት ነው ልንፈታ የምንችለው አዎ መቼም ሁሉ ጋር ያለ ጥያቄ ነው አንዳንድ የወሰን አለፈ ወንዞች ስምምነቶችን ስናይ አሁን በናይል ቤዝንም ያለውን ስምምነት ስናይ ይሄ equitable and reasonable utilization ምክንያታዊና ፍትሃዊ አጠቃቀም የሚሉትን ምንድነው ተብሎ ይጠየቃል ምንድነው እሱ ጉልህ ጉዳት አላደርስም ስትሉ ምን ሲሆን ነው ጉልህ ማታደርሱት እንዴት ነው እሱ የሚገለጸው የሚለው በቁጥር ያለ ነገር የለም ይሄ ራሱ ስምምነት ይጠይቃል ለምሳሌ ፍትሃዊና ምክንያታዊ አጠቃቀም ምንድነው ሲባል አንዳንድ ስምምነቶች የዩኤንንም ስምምነት ካየው ከበታቹ አንድ 8 ነገሮች ይጠቅሳል ፍትሃዊና ምክንያታዊ አጠቃቀምን ላይ ለመدرس እነዚህ ጉዳዮችን ለምሳሌ የያገሩ የተፋሰሱ ስፋት በአገር ውስጥ ውሃ የማዋጣት ችሎታው ለምሳሌ እኛ 86 ግብጽ 0 እነዚህ መሰሉ መለኪያዎች የህዝብ ብዛት እነዚህ አንድ 8 መለካ አመልካቾች አሉ በእነሱ ላይ ተመስርቶ አገሮቹ ተስማምተው የሚደርሱበት ነው ፍታይና በድርድር የሚደረስበት ነው ማለት ነው ስለዚህ የኛ አሁንም ክርክራችን ግብጽና ሱዳን ፍታይና ምክንያታዊ አጠቃቀም አይደለም ክፍፍሉም ፍታይ አይደለም አጠቃቀማቸውም ምክንያታዊ አይደለም ለምን ግብጽ አሁን ከተፈሰሱ ውጪ ያውጣ ወደ ቶሽካ ናይልን ወስዳለች አይ ተፈጥሮ መንገዱን ቀይራለች ቀይራ ከንቱን አውጥታለች ተፋሰሱ ክልል ጂኦግራፊያዊ ክልል አውጥታለች በቀይ ባህር ስር ደግሞ ሁለት በኩል ወደ ሳይና ይወስዳለች እንግዲህ ወደ እስራኤልና ወደ ፓለስታይን ድንበር አካባቢ ድረስ አድርሰዋለች ያ ትክክል ያ ምክንያታዊ አይደለም ምክንያታዊ ሊሆን አይችልም ስለዚህ የድርድሩ ሚዛናዊም አይደለም እዚህ 86% ለሚያዋጣው ሀገር 0 ሜትር ኩብ ሰጥቶ እነዚህን ከተፋሰሱ ውጪ አውጥቶ ምክንያታዊ ያልሆነ አጠቃቀም በትነት እንዲባክን ማድረግ እንደውም ለሌላ ለሚድልስት ተጠቃሚዎች እርሻ ከፍቶ የከብት ምግብ ማምረት ይሄ ምክንያታዊ ሊሆን አይችልም ነው ስለዚህ አንዱም ብዙ ጭቅጭቅ የነበረው ቤዝ ላይ ነው ምን ይሁን ሲባል እነሱ አሁን ያለን አጠቃቀም ነው አሉ። እኛ ደግሞ ይሄ እንደ መሰረታዊ መለኪያ አሁን ካላችሁ አጠቃቀም ሊሆን አይችልም። ለምን? ምክንያታዊና ፍትሃዊ ተቀብለናል በመርስምነቱ ተቀብለናል ብለዋል። ይሄ አሁን እኮ አንዱ የመርስምነቱ የ2015 ሶስቱ ሀገሮች የፈረሙት የዛ እነሱ ሁለቱ የተፈራረሙትን ነገር ውድቅ የሚያደርግ ነው። እዛ የሌለ ስምምነት ነው። ፍታይና ምክንያታዊ አጠቃቀም ተቀብለናል ብለው ፈርመዋል ያ ከተቀበላችሁ አሁን የምትጠቀሙበት አይነት ምክንያታዊም አይደለም ፍታዊ አይደለም ነው ለዚህ ነው አሁንኛ አንዱ ትልቁ ጥያቄያችን በመርስምነቱ መሰረት ወደ ውሃ ክፍፍል መግባት አለብን ነው
የኛንም ድርሻ እንወቀው አሁንም እናደርገው ድርድር በመሰረቱ አንዳንድ ቦታ ላይ ቀድም የድርቁን ስንናገር እነኛ አመልካች ቁጥሮች ወደ ውሃ ክፍፍል ስለሚወስዱ መጀመሪያ መሰረታዊ የውሃ ክፍፍል ስምምነት ልክ እናንተና ሱዳን እንዳደረጋችሁት እኛም መብታችንን እንወቀው እስከዛ ድረስ ግን ለማልማትም የእናንተን ፈቃድ አንጠይቅም ነው አሁን በስምምነቱ የሚያስገቡት ዓለም አቀፍ ህግ አክብራችሁ ነው የምታለሙት ይላሉ የትኛው ዓለም አቀፍ ህግ ስንላቸው መጀመሪያ አስተውቃችሁ ከኛ ነው ኦብጀክሽን የኛም ፈቃድ አግኝታችሁ ነው ያንን አንቀበልም ነው ምንለው አንዱ በዚህ አካሄድ እንግዲህ ወደ ውሃ ክፍፍል መሄዳችን የማይቀር ነው ያንን መብታችንን ማስከበር አለብን እንደው ወደ መጨረሻው ኮንክሉድ እናረግ አንድ ብዙ ጊዜ ኢትዮጵያን ሚጽፉ ጸሐፊዎችም ኤክስፐርቶችም ኢንተርናሽናል ኤክስፐርቶችም አንድ የሚሉት ነገር አለ እሱ እንድታብራሩልኝ ብዬ ነው የ2015 ዲክላሬሽን ላይ ኢትዮጵያ ተጎድታለች ሞር አኮሞዴቲቭ ነበር የግብጽ ይላል እኛ ደግሞ የለም ፍታዊ ነው የሚል ግሩፕ አለና እሱ አንታች ብታረግልኝ እንግዲህ እኔ በውስጡ ስለነበርኩ ነው በጣም እስከ ሌሊቱ 9 10 ሰዓት ድረስ አንተኛ አድረን የተደራደርንበት ጉዳይ ነው መቼም የሶስት ሀገር ድርድር ያወጣው ውጤት ነውና 100% ለኢትዮጵያ ይሆናል የሚል እንትን የለንም ግን 100% ግን ጥቅማችንን ያስከብረን የወጣንበት ድርድር ነው ከአንቀጽ 1 እስከ አንቀጽ 10 ድረስ ማለት ነው ያንዳንዱ ላይ መሰረታዊ የኢትዮጵያ ጥቅም በማይነካበት ሁኔታ ድርድር ተደርጎ የተደረሰበት ነው በጣም የህግ አዋቂዎች ነበሩ አምባሳደሮች ነበሩ የዲፕሎማሲ ሰዎች ነበሩ እዚህ ላይ ድርድር ስናረክ በቀድሞ የውጭ ጉዳይ ሚኒስትር መሪነት ነው እና በእውነቱ በደንብ በዝርዝር ገብቶ አንቀጽ በአንቀጽ ማየትን ይጠይቃል ምንድን ነው የሚለውን አሁን አንዱ የሚነሳው ለምሳሌ በጣም በግብጾች በኩል በዛን ወቅት ግፊት ሲያደርጉ የነበረው በአንቀጽ 10 ላይ አርቢትሬሽን እንዲገባ ነበር መጨረሻ እንደውም በሱ ላይ ተላይተን ፊርማ ሳይፈረምም ልንሄድ ነበር የመጨረሻው እንት ላይ አርቢትሬሽን ካልገባ ብለው አሁን የሚጨቃጨቁበት ማለት ነው አሁን እናስገባ የሚሉት በፊት እናስገባ ብለው ነበር እሱ አይገባም ነው ያልናቸው የመጨረሻው ምን ሄደው ዓለም አቀፍ ህግ በሚያዘው በሚዲየሽን ኮንሲሊየሽን እና መጨረሻው ወደ መሪዎች ወስናሉ ነው አሁን ጭቅጭቅ የሚያነሱት እኛ በፈረመ ዳሲን ግድብ በተመለከተ መሰረታዊ ፍሬምወርኩ የመርስምነቱ ነው 2015 ነው ከዛ ውጪ ሶስቱን ሀገሮች የሚገዛ ሌላ ህግ የለም ይሄ ነው ስለዚህ አሁንም የግጭት አፈታቱ ከዚህ ውጪ ሆነ የሚሉትን ማንቀበለው ለዚህ ነው የፈረማችሁበት መሪዎች የፈረሙበት የግጭት አፈታት ዘዴ ያለና በዛ መሄድ አለብን ነው እነሱ ከዛ ውጪ እንሂድ ነው የሚሉት ሁለተኛ መርስምነቱን ኢትዮጵያን የሚጠቅመው ፍታዊና የናይል ቤዝን የኮኦፕሬቲቭ ፍሬምወርክን ያልፈረሙበት አንዱ ሁኔታ ያሁኑን የግብጽና የሱዳንን ክፍፍል ሪኮግናይዝ ያርግ ይቀበል ብለው ነው የወጡት ይሄ አንቀጽ 14 ቢ የሚባለው በህዳሴ ግድብ እሱን አላስገቡም ሊያስገቡም አልፈቀድንላቸውም ስለዚህ የነሱን አሁን የውሃ ክፍፍል አይቀበልም የመርስምምነቱ ማለት ነው ትልቁ ጥለውት የመጡት እሱን ነው ያሁኑን ክፍፍል አንቀበልም በፍታዊና በምክንያታዊ ተስማምታችኋል ነው ለዚህ ነው አሁን ድርድሩ ላይ አንዱም እኛን የሚደግፈን ይሄ ነው በፍታዊና በምክንያታዊ ነው የምንደራደረው ከነሱ ጋር በ1959 ስምምነት አይደለም ያንን ጥለው መጥተዋል ሶስተኛ ትልቁ በሙሊቱ ነበር ሊይዙ የፈለጉት የውጭም ሰዎች ሲመክሯቸው ነበር ሙሊቱን ያዟቸው የሚል ምክር ተቀብለው ይሆናል ይሄንን የተደራደሩት ለምንድነው ጥናቱ ሲጠናቀቅ ጥናቱ ላይ ተመስርተን ነው የምትሞሉት የሚለውን አንቀጽ ለማስገባት ፈልገው ነበር ያ ቢሆን ኖሮ አሁን ጥናቱ እንዳለ 3 አመት ሙሉ ሊጠናቀቅ አልቻለም ወደፊትም ብንሄድ ያዘገዩ የቴክኒኩን ሁኔታ የሚያዘገዩት ግድቡን አሞላል በዚህ ለማያዝ ነበር ማያዣ ለማድረግ ነበር ያላስተዋሉት ነገር ግን የግድቡ ግንባታና ድርድሩ ጎን ለጎን ነው የሚሄደው
የግድቡ ግንባታ ደግሞ ከሙሊቱ ጋር ጎን ለጎን ነው የሚሄደው። ይሄን ስተውታል። እነኚህ ሶስት ትልልቅ ነገሮች በዚህ በመርስምነቱ መኖራቸው አሁን ያንን ነገር ያወቁት ሲመጡ ከዚህ መርስምነቱን ለመውጣት ሙከራ ያደረጉ ነው። እኛ አይደለንም ሙከራ ያደረግን ያለ እኛን የሚጎዳ ነገር ቢሆን ኖሮ አይወጡም፣ ለመውጣትም አይሞክሩም። እዛ ላይ ያለው የሚጠቅሱት አንቀጾች በሙሉ ያንን ተከትላችሁ ስሩ ይያልን ነው እኛ። እነሱ ደግሞ ከዛ ለመውጣት እንደውም አሁን የምንሰማውን ውለታ ያንን መርስምነቱን ይተካል ብለው ተናግረዋል። አይተካም ነው ያላቸው። ይሄ ሰብሲደሪ ነው። በመርስምነቱ የተወለደ የኦፕሬሽንና የውሃ ሙሊት ውለታ ነው። የቴክኒክ ስምምነት ነው እንጂ የመርህ ስምምነት አይደለም ይሄ አሁን የምናካሄደው። ስለዚህ በአመዛኙ በ2015 የተደረገው የመርህ ስምምነት አሁን ለምናደርገው ድርድር መሰረት ሆኗል ነው የምለው ነው። አሁን ደግሞ እንደው ሪሰንትሊ እንደሚሰማው አንድ ግሩፕ አይዮ የፖለቲካል ኢንቨስቲጌሽን መስለኛል ዊዝድሮውን አርግ ከዚህ ተክላላ ከ2000 ፍርመቶ ግብጽ ዊዝድሮ ማድረግ አለባትና ፔቲሽን አስፈርም የሚል እንቅስቃሴ አለ። ፓርላመንት ውስጥም ፎሬን ሚኒስትሩንም ጥያቄ ተንከረ ባለ ለምን ፈረማችሁ 2015 የሚል አለ። እና እስቲ ሁኔታው እንግዲህ እየታየ ነው። ለእናንተ ኔጎሺሽን ብርታቱን እስታችሁ እንግዲህ በጣም ትልቅ አስተዋጽኦ ነው ለሀገር። በጣም ነው እናመሰግነው መተህ ልታነጋግረ ለሁለተኛ ጊዜ ስለመጣ ስላደረከው መተባበር፣ ሌሎቻችሁም እንደዚሁ። በእኛም በኩል ደግሞ የምናደርገው የሚደረደረው ሁሉ ለሀገራችን ሰላምና ለሁለቱ ሀገሮች በሰላም የመኖሩትን ጥረት እናደርጋለን። እንደው ለተመልካቾቻችን ማስተላለፍ የምትፈልገው መልእክት ካለ ይጠቅመናልና ይህን ፎረም ሰጣለሁ። አዎ፣ አሁን የያዝነውን ጠንከር ብለን የኢትዮጵያ ሕዝብ በአገር ውስጥም በውጭ ያለው ጠንከር ብሎ ጥንካሬውን ማሳየት፣ የገባውን ቃል ያለውን ነገር ተግባራዊ ማድረግ፣ በጊዜው ተግባራዊ ማድረግ እና በጀመርነው መንገድ ይህንን ግድብ ዳር ለማድረስ መንግስትም ትልቅ ቁርጠኝነት ስላለው ተደራዳሪዎችም ቀን ከሌን ነው የሚሰሩት። በነገራችን ላይ እኔ አንዳንዴ እዚህ ብቅ ላለው እንጂ ከዚህ ብቅ የማይሉ የውሃ ሳይንቲስቶች ከውጭም ከዩጋንዳ አሉ፣ ከአሜሪካን አሉ፣ ከእስራኤል አሉ፣ እዚህ ከአዲስ አበባ ዩኒቨርሲቲ፣ ከባህር ዳር ዩኒቨርሲቲ በጣም በጣም ትልቅ ድጋፍ የሚሰጡና ትልቅ ሳይንቲስቶች የሚያኮራ ስራ የሚሰሩ በህግም በዲፕሎማሲም ትልልቅ የዲፕሎማ ሰዎችም አሉ እና በእውነት የኢትዮጵያ ህዝብ ሊተማመንባቸው የሚገቡ ምሁራኖች አብረን እየሰራን ነው። በተለይ ዶክተር ስለሺ በዚህ ሙያ ጠንካራ አርባ ምንጭም ሃይድሮኤሌክትሪክ የሚያስተምር ለእኛም ትልቅ አመራር በዚህ በኩል የሚሰጥ በውጭ ጉዳይ ሚኒስትሩም ትልቅ አቋም ይዘው ብርታት የሚሰጡ አመራር ናቸውና በዚሁ መቀጠል አለብን። ህዝቡም የሆነ ትልቅ ተነሳሽነት ስላለ በእውነት ግድቡን ሰርተን ለዓለም ማሳየት አለብን። ሌላ አራት ግድብ ከዚህ ግድብ በላይ አሉ፣ መስራት አለብን። መንደያ፣ ማቢል፣ በሽሎ፣ ካራዶቢ የሚባሉ የተጠኑ ግድቦች አሉ፣ ወደ ኋላ ማለት የለብንም። በባሯ ኮቦ ለመስኖም የሚሆኑ ለኃይል ማመንጫ የሚሆኑ አሉ፣ ተከዜ ላይ አሉን። ስለዚህ ወደ ናይል የሚፈሱት ሶስቱ ትልልቅ ወንዞች ላይ ሌሎችም ወንዞቻችን ላይ ይሄ ነው እና ያለን ሀብት ሁላችንም ጠንክረን እዚህ ላይ መረባረብ መስራት አለብን። እንግዲህ የመስራት አቅማችንን ከፍ ማድረግ አለብን፣ በሁሉም መስክ ማለት ነው። በድርድሩም ይሁን በምህንድስናውም በሌሎችም መስኮች ከፍተኛ ስራ ሰርተን ከድህነት መውጫ ትልቁ መንገድ ውሃችንን ማልማት ነው እና በዚህ እንሂድ። እኔ አርትስ ቴሌቪዥንም በጣም አመሰግናለሁ። መሰረት የያዙ ፕሮግራሞች ስለምትሰሩ ትልቅ ድጋፍ ነው የሚሆነው ለዚህ ለድርድሩም እና በዚሁ በርቱ ላለሁ እጅግ በጣም አርጌ አመሰግናለሁ። ዶክተር ተገኘ በጣም አመሰግናለሁ።